ተመልካቾች አሁን ደግሞ ወደ ጎንደር እንወስዳችኋለን። የ2013 የጥምቀት በዓል በጎንደር በደማቁ ስነ ስርዓት ተከብሮ ውሏል። በዓሉ ስነ ስርዓት ላይም ብፁዓን ሊቃነ ጳጳሳትና የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገርን ጨምሮ የተለያዩ ጥሪ የተደረገላቸው እንግዶችም ተገኝተዋል። በስነ ስርዓቱ ላይ የተላለፉ መልእክትም የጥምቀትንም ሆነ ሌሎች በዓላቶችን ስናከብር በተለያየ ምክንያት የተቸገሩ ወገኖችን በማገዝ ሊሆን እንደሚገባ ተገልጿል። የጥምቀት በዓል ከባህላዊ ክዋኔው ባለፈ የኢትዮጵያ መገለጫ እየሆነ የመጣ ነውም ተብሏል። በስፍራው የምትገኘው ባልደረባችን ዘቢብ ተክላይ ተጨማሪ ዘገባ ልታደርሰን በቀጥታ ስልክ መስመራችን ላይ ትገኛለች። የዘቢብ የነበረው ድባብ ምን እንደሚመስልና የተላለፉ መልእክቶችን ብታደርሽን። እሺ፣ አመሰግናለሁ። ኃይለ ኢየሱስ እንኳን አደረሳችሁ ለመላው የክርስትና እምነት ተከታዮች። እንግዲህ ቀደም ሲል እንዳነሳኸው በእለቱ በደመቀ ሁኔታ ነው የተከበረው። ሆኖም በርካታ እንግዶች ተሳትፈውበታል። እንግዶቹም የተለያዩ ንግግሮችን አድርገዋል። ከተለያዩ አካባቢዎች የመጡ እንግዶች የጥምቀት በዓሉ ላይ ለመሳተፍ የተገኙ የፌዴራል የክልሉ ከፍተኛ አመራሮች ነበሩ። ከመንግስት አመራሮችም በተጨማሪ የሃይማኖት አባቶች በርካታ ተገኝተዋል። በጥምቀት በዓሉ ላይ በክብር እንግድነት ተጋብዘዋል። የማዕከላዊ ጎንደርና የምዕራብ ጎንደር አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሐንስም የክብር እንግዳ ነበሩ። የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። የጥምቀት በዓል ትርጓሜም ለምዕመኑ አስተምረዋል። በዚህም የጥምቀት በዓል የሰላምና የፍቅር በዓል መሆኑን አንስተው ሁሉም ምዕመን በፍቅርና በመተሳሰብ እንዲያከብሩ አሳስቧል። ከእሳቸውም በተጨማሪ የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር በክብረ በዓሉ ላይ ተገኝተው ነበር። አንተ በመግቢያ ላይ እንዳነሳኸው የአብዛኞቹ ጥቅል መልእክት ሁሉም በአንድነትና በፍቅር እንዲያከብረው ነው እና በእሳቸውም ንግግር ይህንኑን ያገኘ ነው። እንግዲህ በንግግራቸው ወቅት ህዝበ ምዕመኑ ጥምቀትን ሲያከብር በባለፈው ዓመት ጉዳት የደረሰባቸውን ከሱም በተጨማሪ በህግ ማስከበር ስራ ወቅት የተሰዉትን እንዲሁም ደግሞ በተለያዩ ቦታዎች በማንነታቸው ምክንያት የተፈናቀሉትን በማሰብ ሊሆን ይገባል ብለዋል። ከዚያም ባለፈ ኢትዮጵያን ማሻገር የሚቻለው የኢትዮጵያን አንድነት በመጠበቅ ስለሆነ ሁሉም በዓሉን በአንድነት ሊያከብረው እንደሚገባ አንስተዋል። ከዚህም በተጨማሪ ደግሞ የጥምቀት በዓል በዓለም በማይደፈስ ቅርስ እንደተመዘገበ ይታወቃል እና ይህንን አስመልክቶ የሚገባውን ትኩረት በመስጠት በርካታ ስራዎች እንደተሰሩ ተናግረዋል። እኛም ምስክር መሆን እንችላለን። ጥምቀተ ባህሩ ላይ ተገኝተን የተለያዩ ዝግጅቶች መደረጋቸውን ታዝበናል። እንግዲህ ጥምቀትን ስናከብር ኢትዮጵያ አሸናፊ የምትሆንበትን ትልቅ ስራ እያሰብን ማክበር ይኖርብናል የሚል ሀሳብ አንስተዋል። ርዕሰ መስተዳደሩ የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል ማለት ነው። የጎንደር ከተማ ከንቲባን በበኩላቸው አቶ ሞላ መልካሙ የጥምቀት በዓል ከሃይማኖታዊ ይዞታው በተጨማሪ የክልላችንን ገጽታ የበለጠ የምንገነባበት ነው እና እንግዶቻችንን በፍቅር ተቀብለን የምናስተናግድበት ትልቅ ትርጉም የሚሰጠው በዓል በመሆኑ በዓሉ በሰላም ተጀምሮ እንዲጠናቀቅ ሁሉም የበኩሉን ድርሻ ሊወጣ ይገባል ብለዋል። እኛም እንግዲህ በተለያዩ ቦታዎች ተዘዋውረን ተመልክተናል። በዓሉ እስካሁን ድረስ በሰላም ተጠናቋል። ሁሉም 5 ታቦታት ናቸው፣ ዛሬ 6 ታቦታት ናቸው ወደ ደብራቸው የተመለሱት። እንግዲህ በሚገባ በሰላም ተጠናቆ ጸጥታውም የተጠናከረ እንደነበረ እኛም መታዘብ ችለናል። በአጠቃላይ የመልእክቱ ይዘቴንን ይመስል ነበረ። ሆኖም ግን በስፍራው ተገኝቼ ያነጋገርኳቸው ከተለያዩ አካባቢዎች የመጡ እንግዶች ነበሩ እና እነሱን አነጋግሬ ያለው እነሱን ወደ ተመልካቾች ጋብዤ እኔ በዚህ ልሰናበት። በጣም ደስ ይላል። ሁሌ የምመኘው ነው። በጣም ደስ ብሎኛል በዚህ ጊዜ በዚህ ሰዓት ከዚህ ቦታ ላይ በመገኘቴ በጣም ከመጠን በላይ ደስተኛ ነኝ። በጣም መታደል ነው ጥምቀትን በጎንደር ማክበር። ባህላችን አሁን ደግሞ በዩኔስኮ የተመዘገበ ስለሆነ እጅግ በጣም ትልቅ ህዝቡ ተፈቃቅሮ ተከባብሮ የሚያከብረው በዓል ነው። ጎንደር ጥምቀት በጣም ያምራል። ጎንደር የሃይማኖት ሀገር ናት። 44ቱ አድባራት የምትኖርባት ከተማ ናት። ስለዚህ ጎንደርን በጥምቀት በጣም ደስ ይላል። የጥምቀት በዓል ቆንጆ ነው። በጣም ደስ ብሎናል። ያው እንደምታዩ ጥምቀትን መስለናል። ሁለታችን እህትማማቾች ነን፣ የቤተሰብ ነን ሁላችንም። ጥምቀትን ለማክበር ነው እንደዚህ የመጣ ነው። በጣም አሪፍ ነው። ከሚገባው በላይ ቆንጆ ነው። ታለምዬ እንደዚህ ዓለም የለ ዓለም ነው። ሁሉ ቆንጆ ነው። አለባበሱ፣ ትውፊቱ፣ ባህሉ በጣም ቆንጆ ነው።
የዘንድሮው በጣም ለየት ያደርገዋል። ለየትም ያደርገው ምንድነው? በዘረኝነት በተለያየ ምክንያት በጥርጣሬ በምን በስጋት ስናከብረ የነበረውን በዓል በነጻነት እንደዚህ ያለ ምንም የጸጥታ ስጋት እያከበርን ስለሆነ የዘንድሮ በጣም እጅግ የተለየ ነው። ባህሉ፣ ሹሩባው፣ ልብሱ፣ ሁለመናው፣ መስተንግዶው፣ የእንግዳ ተቀባይነቱ የጎንደር ወጣት በጣም በዚሁ ማድረቅ የምፈልገው በማንኛውም ነገር የጎንደር ወጣት በቃ በብዙ ነገር በጣም አሪፍ ነው። በተመሳሳይ በማች አሰርቶ መውጣት እንደዚህ በግሩፕ ምናምን መውጣት ደስ የሚል ነገር ነው። ጎንደር ታሪካዊት ሀገር ናት። በህይወቴ ስመኘው የነበረውን ነገር ነው ያየሁት። ትላንትናም ከተራውን በደማቅ ሁኔታ አክብረናል። ይኸው ዛሬም ደግሞ በድባቡ በደመቀ ሁኔታ እጅግ በአማረ ሁኔታ እኔ በህይወቴ ትልቅ ታሪክ ሰራው ብዬ ነው የማምነው። በእውነት በዓለም ዙሪያ ላላችሁ ኢትዮጵያኖች የማስተላልፈው ይህንን ድንቅ ባህል መታችሁ እንደ እኔ እንድትካፈሉ እመኝላቸዋለሁ። ሁሉንም በአንድ አይን በማየት በመንከባከብ ስንገፋፋ እንኳን ይቅርታ በመጠየቅ ነው የምናስተናግድ ያለ አመት በዓል ሲሆን አይደለም። ዛሬ በሰላም ጊዜ ችግር በነበረበት ጊዜም ወጣቱ ነው ሰላሙን የሚያስከብረው የሚያስተባብረው። ታቦቱ ሲወርድ ምንጣፍ እያነጠፉ መስመር እያበጁ መንገድ እያወጡ ወጣቱ እጅግ በጣም የተመሰገነና ታታሪ ወጣት ነው ያለው ጎንደር። ቃላት ያንሰኛል በጣም ምን ያህል የጎንደር ሕዝብ እንግዳ ተቀባይ፣ የሰው ፍቅር ያለው፣ የሀገር መውደድ ፍቅር ያለው፣ ኢትዮጵያዊነት ተንጸባርቆ የሚታይበት ጎንደር ከተማ ናት። ጎንደር ጥንታዊ ታሪካዊት ሀገር ናት። በታሪክ የምናቃት ሀገር ናት። የአጼ ቴዎድሮስ ሀገር በጣም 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 ምን ብዬ እኔ እንጃ ቃላት የለኝም በእውነት ለመናገር።